ሰላም ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ ደህና ናችሁ ሆይ እኔ በጣም ጤና ነኝ በያላችሁበት ሰላም ሆኑልኝ ዛሬ የምንዛሬ መረጃ ይዤላችሁ መጥቻሉ ማለት ነው ዛሬ እለተ አርብ ነው ነሐሴ 3 2016 ዓ ም እንግዲህ በዛሬ ሁለት ዶላርን ጨምሮ የተለያዩ ሀገራት ምንዛሬ በስንት እየተገበያዩ በስንት እየተመነዘሩ ይገኛል የሚለውን ነገር የማስደምጣችሁ ነው የሚሆነው ማለት ነው እንግዲህ ዶላር በዛሬ ሁለት እንግዲህ እለተ አርብ ነሐሴ ሶስት ጨምሯል ማለት ነው ይሄን ቪዲዮ ከመቅረጼ በፊት ማለት ነው ይሄን ቪዲዮ ለምሳሌ እየቀረስኩላችሁ ያለሁት አሁን በኢትዮጵያ ሰዓት አቆጣጠር እንግዲህ ከጠዋቱ ለሶስት አስር ጉዳይ ነው ከሰዓታት በፊት ግን ተመልክቼ ነበረ የኢትዮጵያ ንግድ ባንክ ድረገጽ ዌብሳይታቸው ላይ ተመልክቼ ነበረ ለምሳሌ ከሰዓታት በፊት አንድ ሰዓት ከሩ በላይ እንደዛ አካባቢ ተመልክቼ አንድ የአሜሪካን ዶላር 9ጠ አምስት ብር ከምናምን ነበረ ማለት ነው ከሰዓታት በኋላ ማለት ነው ይህን ቪዲዮ እየቀረዝኩበት ባለበት ሰዓት እንግዲህ ጨምሮ ነው የታየው ማለት ነው ስለዚህ ስንት ጨምሯል ስንት ገባ ዶላር የሚለውን ነገር መረጃ ወደ እናንተ አደርሳለሁ ማለት ነው በብላክ ማርኬት በኩል እንግዲህ ደግሞ በብላክ ማርኬት በኩል ያገኘት መረጃ የለም ማለት ነው እንግዲህ ዌብሳይታቸው ላይ ምንም ሊስታቸው ላይ ያስቀመጡት ነገር የለም ማለት ነው እንግዲህ ሰሞኑን ብላክ ቀንሷል ያው የዶላር ጭማሪ በዛ የተነሳ እንግዲህ ነበረ ምናልባት ከሰዓታት በኋላ ዲስታቸው ላይ ሊያስቀምጡ ይችላሉ ቀንሶም ወይ ጨምሮም ሊመጣ ስለሚችል አዲስ ነገር ካገኘው አሳውቃችኋሉ ማለት ነው ስለዚህ አሁን በሐዋላ በኩል ያሉትን ምንዛሬ ነው የማስደምጣችሁ ማለት ነው ውድ ቤተሰቦች እንግዲህ ቪዲዮን ስትጀምሩ ላይክ ላይክ ማድረጋችሁን አትርሱ ማለት ነው አሁን ወደ መረጃው ሳልፍ በኢትዮጵያ ንግድ ባንክ በዛሬ ዕለት እንግዲህ ዕለት አርብ 2016 ዓ ምት ነሐሴ 3 ነው እንግዲህ ዶላር ዛሬ በንግድ ባንክ በኩል እየተመነዘረ ያለበት ሁኔታ 1 ብር ከ0041 ሳንቲም 1 ብር ከ0041 ሳንቲም በዛሬ ዕለት እየተመነዘረ ይገኛል ማለት ነው ዶላር እንግዲህ ሌላ ታሪክ ውስጥ እየገባ ነው ማለት ነው ዛሬም ወደ ሌላ መረጃ ስናፍ እንግዲህ ፓውንድ ስተርሊንግ በ122 ብር ከ65 ሳንቲም በዛሬ ሁለት እየተመነዘረ ይገኛል ማለት ነው ዩሮ በ110 ብር ከ21 ሳንቲም እየተመነዘረ ይገኛል በዛሬ ሁለት አንድ የስዊዝ ፍራንክ በ111 ብር እየተመነዘረ ይገኛል አንድ የሱዲሽ ክሮን በ8 ብር ከ58 ሳንቲም እየተመነዘረ ይገኛል በዛሬ ሁለት አንድ የኖርዌይ ክሮን በስምንት ብር ከሰላሳ ሶስት ሳንቲም እየተመነዘረ ይገኛል አንድ የዴኒሽ ክሮን በአስራ ሶስት ብር ከሀያ ሁለት ሳንቲም እየተመነዘረ ይገኛል የጅቡቲ ፍራንክ በዜሮ ነጥብ ዜሮ ላይ ነው ያለው አንድ የጃፓንየን በዜሮ ነጥብ ስርሳ አንድ ሳንቲም እየተመነዘረ ይገኛል ማለት ነው አንድ የካናዳ ዶላር በ65 ብር ከ81 ሳንቲም እየተመነዘረ ይገኛል በዛሬ ሁለት አንድ የሳውዲ ሪያል በ24 ብር ከ09 ሳንቲም እየተመነዘረ ይገኛል አንድ የተባበሩት አረብ ኤምሬትስ ድርሃም በ24 ብር ከ61 ሳንቲም እየተመነዘረ ይገኛል አንድ የህንድ ሩፒ በ090 ላይ ያለው አንድ ኬንያ ሽልንግ በ0 ነጥብ 0 እየተመነዘረ ይገኛል አንድ የአውስትራሊያን ዶላር በ59 ብር ከ53 ሳንቲም እየተመነዘረ ይገኛል አንድ የሳውዝ አፍሪካ ፍራንክ በ0 ነጥብ 0 ነው እየተመነዘረ የሚገኘው የቻይና ህዋን በ12 ብር ከ 6 ሳንቲም እየተመነዘረ ይገኛል ማለት ነው አንድ የክዌት ዲናር በ314 ብር ከ እየተመነዘረ ይገኛል ማለት ነው እንግዲህ በዛሬ ሁለት ዕለተ አርብ 2016 ዓ ም ነሐሴ ነው በእንደዚህ አይነት መልኩ ነው በዛሬ እለት እንግዲህ በንግድ ባንክ በሐዋላ በኩል እየተመነዘረ እያለው ማለት ነው እንግዲህ በብላክም በኩል እንግዲህ ቅድም እንደነገርኳቸው ሊስታቸው ላይ ድረገጻቸው ላይ ምን ነገር የለም ማለት ነው ያው ከዶላሩ ዝቅ ከፍ ማለት ጋር በተያዘ መቀነሱ ይታወቃል አዲስ ነገር ሊያመጡ ይሆናል ማለት ነው ከሰዓታት በኋላ አዲስ ነገር ካለ የማሳውቃችሁ ነው የሚሆነው በብላክ በኩል መረጃው እስካሁን አልወጣም ማለት ነው አዲስ ነገር ሲኖር ይዤላችሁ ይመጣሉ ማለት ነው ውድ ቤተሰቦች የዛሬው መረጃ ይሄን ይመስላል በያላችሁበት ሰላም ሆኑልኝ በቀጣይ ቪዲዮ እንገናኛለን እስከዛው ቻው ቻው